የብሄራዊ የደም ባንክ አገልግሎት የደም እጥረት እንደገጠመው ገለጸ። የብሄራዊ የደም ባንክ አገልግሎት በወር 10,000 ከረጢት ደም ይሰበስብ የነበረ ሲሆን አሁን ባለው የኮሮና ወረርሽኝ ምክንያት የሚሰበስበው የደም መጠን መቀነሱን አስታውቋል። በተለይም ከአዲስ አበባ 400 ዩኒት ደም በቀን ይሰበስብ የነበረ ቢሆንም አሁን ባለው ሁኔታ በግማሽ መቀነሱን ነው የደም ባንክ አገልግሎት ለአርትስ ቲቪ የገለጸው። በዚህ ጉዳይ ላይ ተጨማሪ አለ። መንግስት የኮሮና ቫይረስ ወረርሽኝን ለመከላከል አስፈላጊውን እርምጃ እየወሰደ ሲሆን ከዚህ ጋር ተያይዞ ብዙ ህዝብ የሚገኝባቸው ዝግጅቶችን መሰረዝ፣ ትምህርት ቤቶችና ከፍተኛ ተቋማትን መዝጋት ከተወሰዱ እርምጃዎች ተጠቃሾች ናቸው። በሽታውን ለመከላከል የተወሰዱ እርምጃዎች ተገቢ ቢሆኑም ከበጎ ፈቃደኞች የሚሰበሰበው ደም መጠን ላይ አደጋ መጋረጡን ነው የብሄራዊ የደም ባንክ አገልግሎት ዋና ዳይሬክተር አቶ ያረጋል ባንቲ ያስታወቁት። የኮሮና ቫይረስ ወደ ሀገራችን ከገባበት ከመጋቢት 3 ጀምሮ ባሉት ቀናቶች መንግስት ችግሩን ለመቅረፍ የተለያዩ እርምጃዎች እየወሰደ ነው ያለው። እነዚህ ነገሮች እንግዲህ በአንድም በሌላም መልኩ ኮሮናን ለመከላከል አስፈላጊ ናቸው፣ ግን በተቃራኒ መልኩ የደም ባንክ ስራ ላይ ተጽዕኖ አሳድረዋል። ደም በባህሪው ረጅም ጊዜ ተጠራቅሞ የማይቀመጥ የማይቆይ ነገር ነው። ማክሲመም ደም በጣም ብናጠራቅም ብንለው ከ35 ቀን በላይ ወይም ከ42 ቀን በላይ አንደኛው 42 ቀን በላይ መጠቀም ማንችል የደም አይነት ነው ያለን ኢትዮጵያ ውስጥም በአለምም እንግዲህ ያለው የደም ራሱ የመቆየት የመከማቸት ባህሪው ይሄ ስለሆነ የኮሮና ቫይረስ በሀገራችን የፈጠረው ስጋት አሁንም እንዳለ ቢሆንም በተለያዩ ህመሞች ምክንያት አሁንም ከፍተኛ የሆነ ደም የሚያስፈልጋቸው ታማሚዎች ላይ ችግር ሊከሰት እንደሚችል ነው የገለጹ። አሁንም አደጋዎች እዚህ ምዛም እየተከሰቱ ናቸው ያሉት። የመኪና አደጋዎች አሁንም አሉ። ሰዎች አሁንም እየወለዱ ነው። እናቶች አሁንም ደም ያስፈልጋቸዋል። በወሊድ ምክንያት የሚፈሳቸው ደም አሁንም እንደቀጠለ ነው። የኩላሊት እጥበት የሚያካሂዱ ሰዎች አሁንም ደም ያስፈልጋቸዋል። አሁንም የኩላሊት እጥበቱ ወይም ዲያሊሲሱ ይቀጥላል። እንደዚሁም አሁን የካንሰር ታካሚዎችም የካንሰር ህክምናቸውን እየወሰዱ ነው ያሉት። ከካንሰር ህክምናቸው ጎን ለጎን አብሮ ደምም አብሮ እየተሰጣቸው ነው እነዚህ ሰዎች ህክምናቸውን የሚያገኙት። በወር ኢትዮጵያ ውስጥ እስከ 10,000 የሚደርስ ደም ይሰበሰብ ነበር። ያንንም ያክል ደምም ይጠቀማሉ ታካሚዎቹ። ምክንያቱም ያው የሚሰበሰበው ደም ስለማይቀመጥ ኤግዛክትሊ ተጠቃሚዎች ባለው መጠን ልክ ስለሚሆን ማለት ነው። ከፍተኛውን ቁጥር የያዘው አዲስ አበባ ነው። አዲስ አበባ ላይ በቀን እስከ 400 ሰው ደም ይሰጣል። 400 ሰው ደም ይሰጣል። አዲስ አበባ ውስጥ ብቻ ከ250 ሰው በላይ በቀን ደም ይወስዳል። አሁን ባለው ሁኔታ የኮሮና ቫይረስ ተጠቂዎች ቁጥር ሊጨምር እንደሚችል ግምቶች መኖራቸውን የገለጹት አቶ ያረጋል ሌሎች ታማሚዎች ብቻ ሳይሆኑ በኮሮናም ህመም የተያዙ ሰዎች ቁጥር ከጨመረ ከፍተኛ የሆነ ደም ሊያስፈልግ እንደሚችል ነው የጠቆሙት። ኮሮናን ገና ኢትዮጵያ ውስጥ እንግዲህ የምንጠብቀውን አይነት ስጋት ደረጃ ላይ ባንደርስም፣ ነገር ግን ወደዛ መሄዱም የማይቀር ነው የሚያሳዩት ነገሮች። ብዙ መዘናጋቶችም ስላሉ ወደዛኛው ነገር ላይ ስንደርስ የሚመጣው ነገር ሙሉ በሙሉ ከተሞች የመዘጋት ሁኔታ ላይ ሊኖር ይችላል። ስለዚህ በዛ ሌቭል መዘጋጀት መቻል አለብን። እንቅስቃሴዎች እንግዲህ ከዛሬም እንግዲህ ካየናቸው ትግራይ ክልልም አማራ ክልልም ኦሮሚያም ደቡብም መግለጫዎችን እየሰጡ ነው ያሉት። ስለዚህ እንቅስቃሴዎች እየተገደቡ ነው ያሉት። ትራንስፖርቶቹ ይቆማሉ። ስለዚህ ሰዎች ስራም የመዘጋት ነገሮች ይኖራሉ። ከዚህ በፊት በነበረው አሰራር የብሔራዊ የደም ባንክ አገልግሎት በከፍተኛ ሁኔታ የሚያስፈልገውን የደም መጠን ከተማሪዎች የሚያገኝ የነበረ ሲሆን አሁን ላይ ያለው የትምህርት ቤቶች መዘጋት የደም ለጋሽ እጥረት እንዲኖር ምክንያት መሆኑን አንስተዋል። ስለዚህ አሁን ባለው ሁኔታ ደም ባንክ ከክረምት በስተቀር 100% በማለት ይቻላል እንደውም ኦልሞስት ወደ 90% ትምህርት ቤቶች ላይ ዲፔንድ የሆነ ነው። ደም የሚሰጠው ተማሪ ነው። ትምህርት ቤቶቹ ሲዘጉ፣ ዩኒቨርሲቲዎቹ ሲዘጉ ሙሉ በሙሉ ወደ ጎዳና ላይ ነው የወጣ ነው። አሁን አዲስ አበባ ላይ በዋና ዋና አደባባዮች ህዝብ የሚዘዋወርባቸው ዋና ዋና አደባባዮች ላይ ድንኳን ተክለን አለን። እንደዚሁም በክልል ደም ባንኮች ያሉባቸው በሁሉም የክልል ከተሞች ላይ እንዲሁም የክልል ደም ባንኮች ያሉበት አካባቢ ላይ በዋና ዋና ጎዳናዎች ላይ እንደዚሁም በሚሊተሪ ካምፖች ላይ እየገባን ወታደሩም የመከላከያ ሰራዊቱም ደም እየሰጠን ያለ ሁኔታ ነው ያለው። የብሄራዊ የደም ባንክ አገልግሎት ችግሩን ለመቅረፍ አዲስ አበባን ጨምሮ በተለያዩ የክልል ከተሞች ሰዎች በሚኖሩባቸው ኮንዶሚኒየም ሳይቶች በመሄድ እጥረቱ እንዳይከሰት ደም ለመሰብሰብ ማቀዱን ሰምተናል። በቀጥታ ነዋሪዎች ወዳሉበት ወደ ቤታቸው ላይ እንሄዳለን ማለት ነው። ስለዚህ ለምሳሌ አዲስ አበባን ወይም ባህር ዳር ላይ ወይም ሀዋሳ ወይም መቀሌ ጅማም ሊሆን ይችላል የትኛውም ቦታ ላይ ነዋሪዎች ያሉባቸው በብዛት ነዋሪዎች የሚኖሩባቸው የኮንዶሚኒየም ኮምፓውንዶቹ ግቢ ውስጥ ሊሆን ይችላል። ወደዛ ጋር እየሄድን ድንኳኖችን እየተከልን ለኮሮና የሚያስፈልጓቸውን ጥንቃቄዎችን በሙሉ በማድረግ ሰዎች ከቤታቸው አሁን ሰዎች በቤታቸው እንዲቀመጡ ሲደረጉ ምግብ ለመግዛት መድኃኒት ለመግዛት እና ደም ለመለገስ የሚሉ መስፈርቶችን እንዲኖሩና ለእነዚህ አይነት ብቻ
መተው ደማቸውን ለግሰው ሌሎች ኮንታክቶቻቸውን ሳይኖሩ ተመልሰው ወደ ቤታቸው እንዲገቡ ስለዚህኛም ሳንወድ በግድ ህብረተሰቡ ወዳለበት ቦታ እንቀርባለን። ህብረተሰቡ በኮሮና ቫይረስ ምክንያት ስጋት ውስጥ በመሆኑ የተነሳ በሽታን የመከላከል አቅሚ እንዳያንስ በሚል ፍራቻ ደም ለመለገስ የሚያደርገውን ጥረት እንዳይቀንስ ኃላፊው ይህን መክረዋል። አንድ ሰው በሰውነት ውስጥ የክብደቱን 8% ደም አለው። የክብደቱ 8% ደም አለው ስንል አንድ 70 ኪሎ ግራም የሚመዝን ሰው ከ5 ሊትር ተኩል በላይ ደም አለው። እንግዲህ ከ5 ሊትር ተኩል ውስጥ ተኩሏን እንኳን አይሆንም የሚሰጠው ደም። ስለዚህ ኦልሞስት ከአንድ 5 ሊትር ቢጫ ጀሪካን ላይ አንድ ብርጭቆ ቀርቶ ለሰው እንደመስጠት ማለት ነው። ያን ያክል ኢሚዩኒቲን የሚያወርድ አይነት እንትን አይደለም ያለው።